ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት አርትስ ቴሌቪዥን በብቸኝነት ያስተላለፈ የሚገኘውን የጉማ አዋርድስ ነው። አሁን ደግሞ አብራኛላችሁ እንግዲህ ተስፋዬ ተጣለባት ተብላ የታጨች ተዋናይ ነች። እስኪ ራስሽ ለተመልካቾቻችን አስተዋውቂልን። እሺ፣ ስሜ ህይወት ታዘበ ይባላል። ያው ተስፋዬ ተጣለብኝ ተዋናይ ተብዬ ተመርጫለሁ። ያው እንግዲህ በምን ፊልም ነው የታጨሽ? ገናዡ ይላል። እስኪ የተወሰነ ስለ ገጸ ባህሪሽ ንገሪኝ። ገጸ ባህሪ ረዳት ተዋናኝ ነበርኩኝና ያው ጥሩ ሰርተናል። ያው ከአራት ዓመት በፊት ነበር የተሰራው። ያው አሁን እግዜር ብሎት አሁን ተመርጫለሁ ነው የሚባል፣ ታጭቻለሁ። እንኳን ደስ ያለሽ። ማን ነው ስሟ ገጸ ባህሪዋ? ገጸ ባህሪ ራኬብ ትባላለች። ራኬብ? እና ፈታ ያለች ካራክተር ነች እና ጥሩ ተጫውቻለሁ ብዬ አስባለሁ። እንግዲህ ውጤቱን ደግሞ አብረን ያለን። አሸንፋለሁ ብለሽ ታስባለሽ? እኔ አላቅም። እኔ አልጠበቅኩም ታጫለሁ ብዬ በእውነቱ። ግን የሆነ ልቤ እንደሚነግረኝ አላቅም። እግዜር ያውቃል። ለበጎ ነው እንግዲህ ከአራት ዓመት በኋላ አሁን ሽንግል ልቤ እንደምታሸንፍ እየነገረኝ እግዚአብሔር በኋላ ድርገን ታሸነፍሽ እንግዲህ ድጋሚ እንገናኛለን። እሺ፣ በአርቲስት ቴሌቪዥን ተመልካቾች ስም መልካም ትልመኝችላል። እሺ ተመልካቾቻችን እየተከታተላችሁ ያላችሁት እንግዲህ አርቲስት ቴሌቪዥን በብቸኝነት ወደ እናንተ እያደረሰ ያለውን የጉማ አዋርድስ ነው። አሁን አጠገቤ የከርቤ የፊልም ባለሙያዎች አብረውኝ ይገኛሉ። እንኳን ደህና መጣችሁ። ከርቤ እንግዲህ በጣም በብዙ ዘርፍ እየተጠበቀ ያለ ፊልም ነው። እስኪ የተወሰነ ነገር ስለ ፊልሙ ተነግሮኛላችሁ። በቅድሚያ ግን እንኳን ደስ አላት ሁለታችሁ። አርቲስት የተወሰነ ነገር ስለ ከርቤ ንገረን። እሺ፣ አለባቸው አድራጊ እባላለሁ። የፊልሙ ደራሲና ዳይሬክተር ነኝ። ከርቤ ፊልም በምንጠብቀው ልክ ታጭቷል። እንደውም ትንሽ አንሶናል እንላለን። አንሷል፣ ኖሚኒው አንሷል። ቢሆንም ግን በጸጋ ተቀብለናል። ስለዚህ ጥሩ ውጤት እንጠብቃለን። በደንብ ነው የሰራ ነው። ፕሮፌሽናሊዝም ጠብቀን የሰራ ነው። ኳሊቲ ጠብቀን የሰራ ነው። ስለዚህ ቆንጆ ውጤት ይኖራል ብለን ተስፋ እናደርጋለን። እንግዲህ በቅርቡ ወደ ፊልም ኢንዱስትሪ ከተቀላቀሉ ድርጅቶች መካከል በዋነኝነት የሚጠቀሰው የእናንተ ድርጅት ነው እና በአጭሩ እስኪ ሂስትሪ ፊልምስ ማን ነው የሚለውን ነገር ንገረን እና ሌሎች ባልደረቦች ደግሞ የተወሰነ ነገር ይነግሩናል። ሂስትሪ ፊልም እንደተባለው አንድ ዓመት እና ከዛ በላይ ያስቆጠረ ነው። አሁን ወደ ሁለት ዓመት እያስቆጠረ ያለ ድርጅት ነው። የመጀመሪያው ስራው ከርቤ ነው እና በጣም ታለንት ባላቸው ህልም ባላቸው በኢንዱስትሪ ላይ ትልቅ ተስፋና ህልም ያላቸው ሰዎች ነው የተመሰረተው። ዋና መስራቹ በረከት ወረደ ይባላል። በጣም ጎበዝ የፊልም ባለሙያ ነው። አሁን በቅርቡ ስራዎች ይወጣሉ። ኢንዱስትሪውን የሚያከብር ሰው ነው ትልቁ ነገር እና ትልቅ ኢንቨስትመንትም ያደረገ ነው። ስለዚህ የሚጠበቀውም ነገር ሂስትሪ አቅርቧል ነው። አሁንም ተጨማሪ ስራዎች ፕሮጀክቶች ይዞ እየሰራ ያለ ድርጅት ነው። ሂስትሪ ትንሽ ለሌሎች ይሰጣል ብዬ ማስበው ምንድን ነው፣ አንድ ነገር ብቻዬን እሰራለሁ ብሎ የማያምን ድርጅት ነው። እኔ ካልጋገርኩት አይወጣም አይነት አያስብም። ከሌሎች ካምፓኒዎች ጋር ለምሳሌ ቀረጻውን ከኢነርጂ ፊልም ፕሮዳክሽን ነው ቀረጻው አውትሶርስ ነው የተደረገው ባለሙያ። ቪዥዋል ኢፌክቱ ባዘቶ ቪዥዋል ኢፌክት የሚባል ድርጅት ነው የሰራው። ሂስትሪ እሱ እነዚህ ሶስት ድርጅቱ ነው እንደዚህ አይነት ሰርቷል። ስለዚህ ሌሎች መማር አለባቸው። አንዱ ብቻ ራሱ ቀርጾ ራሱ እንደዚህ ካለገት ይችላል፣ መብቱ ነው፣ የሚከለክል የለም። ግን ውጤቱ እንደምታየው ነው የሚሆነው። ስለዚህ እንዲህ አይነት አሰራር የተከተለ በጣም ትልቅ ድርጅት ትልቅ ኢንቨስትመንት ያደረገ እቃዎችን ለአንድ ፊልም ፕሮጀክት ብሎ ያን ያህል እቃ ያን ያህል ሚሊዮን ብር መድቦ ኢምፖርት የሚያደርግ ድርጅት እኔ ለመጀመሪያ ጊዜ ነው የማውቀው። እና ይሄ ነው ያው ማስታወቂያዎች ላይ እንኳን አያተኩርም ወይም ያን አላማ ይዞ አልተነሳም። ስለዚህ ሂስትሪ ፊልም ፕሮዳክሽን ይሄን አድርጓል እና በዚህ ደረጃ በቅቷል። ስናሸንፍ ደግሞ ሞር ደረጃው ከፍ እያለ ይመጣል ብለን እናስባለን። ታሸንፋላችሁ የሚል ሙሉ እምነት አለኝ። እስኪ ወደ እናንተ ልዙርና በምን ዘርፎች ነው የታጨው የሚለውን ነገር እስኪ የተወሰነ ነገር ንገር። ስዩም በላይ ይባላል። የከርቤ ፊልም ፕሮዲሰር ነኝ። የታጨ ነው በስምንት ዘርፎች ነው። ብዙ ዘርፎች ነው የታጨ ነው። በቤስት ፊልም፣ በዳይሬክቲንግ፣ በፊልም ጽሁፍ፣ በመሪ ተዋናይ፣ በወንድም ሴትም፣ ተስፋ በተጣለባት፣ በሳውንድ እና በስኮር ነው የታጨ ነው። በየትኞቹ ዘርፎች ላይ እናሸንፋለን ብላችሁ ታስባላችሁ? እንግዲህ ያው እንዲህ ነው ማለት ከባድ ነው የሚሆነው ውድድር ስለሆነ በዳኞቹ በሰጡ መሰረት እንግዲህ የሚሆነው ነገር አብረን እናያለን። ያው እንግዲህ እንደ ሂስትሪ ፊልም ካምፓኒ የመጀመሪያ ስራችን ነው። ጥሩ ነገር ሰርተናል ብለን እናስባለን። ከዚህ የተሻሉ ስራዎችንም ደግሞ በደንብ ይዘን እንቀርባለን ብለን እናስባለን። በወጣቶች የተደራጀ
ካምፓኒ እሱ እንዳለው። ስለዚህ ጥሩ ነገሮችን ይዘን ስለምንመጣ በዚህም ጥሩ ውጤት እናመጣለን ብዬ አስባለሁ። የመጨረሻ ጥያቄ ነው። በመጀመሪያ ስራችሁ ላይ በዚህ ሁሉ ዘርፎች ስለታጫችሁ በቅርብ በድጋሚ እንኳን ደስ አላችሁ ለማለት እወዳለሁኝ። የመጨረሻ ጥያቄ ግን እንደዚህ አይነት የፊልም አዋርዶች መዘጋጀታቸው ለእንደናንተ አይነት አዳዲስ ካምፓኒዎች ምን አይነት የተነሳሽነት ስሜትን ይፈጥራል የሚለውን ነገር የተወሰነ ነገር ብትነግሩኝ ደስ ይለኛል። በጣም ትልቅ ጥቅም አለ። በነገራችን ላይ ሌሎች ሀገር ፊልም ኢንዱስትሪዎች ያሳደጉት እነዚህ ነገሮች ናቸው። ብዙ ነገር አለ። አሁን እኛ ጋር ከመሸለም የዘለለ ገና አዋርዶች አላደጉም። ሌላው ግን ፕሮዲሰር ጋር ያገናኘዋል፣ ማርኬቲንግ ይሰራበታል፣ ከውጭ መጡ ፊልም ባለሙያዎች ጋር ትተዋወቃለህ፣ ብዙ ነገር ነው ሸር የምታደርገው። ስለዚህ ከመሸለም የዘለለ ከፍ እያሉ አሁን ጉማ አዋርድ በጣም ደስ በሚመታ እያደገ የመጣ ነው። ዘርፍ እያሰፋ ነው። አሁን ይቀረዋል፣ ኮሚኒኬሽን ይቀረዋል። የአፍሪካ ፊልም ባለሙያዎች ሌሎችም ሲመጡ ይሄ ጥቅም አለው። ሁለተኛ ደግና ምን ይደረጋል መስለዋል፣ እከሌ ትችላለህ፣ እከሌ ጥሩ ሰርተሃል የሚል ነገር ሽልማት ሲኖረው ለሚቀጥለው አመት ይሰራ ማለት ነው። እኔ በፊልም ኢንዱስትሪ ውስጥ 13 አመት ቆይቻለሁ። ሁለተኛ ይሄ ሁለተኛ ፊልሜ ነው። ይሄ ስዬ ረጅም ሰዓት ቆይቷል። ይሁኔም ረጅም ሰዓት ቆይቷል። ረዳት ዳይሬክተሩ ነው እሱ። ግን እንደዚህ አይነት ነገር ያወጣናል ማለት ይሸጣናል። እንትን ሴል ሲያደርግህ ትበረታታለህ። የሚቀጥለው ይስጋል። አሁን ሂስትሪ ትላልቅ ፊልሞችን ጀምረዋል፣ ፕሮጀክት ጀምረዋል። ባዘቶ በኢትዮጵያ የመጀመሪያ የሆነ 40% ቪዥዋል ኢፌክት ሆነ ፊልም ይባል የሁለት አመት ተኩል ፕሮጀክት ጀምረናል። እንደዚህ ያደረጉ ምንድን ናቸው? የህዝቡ የሰጠን ነው። አሁን ደግሞ ስትሸለም ደግሞ ጅግብ ያደርጋል። ስለዚህ አንድ ብቻ መሆን የለበትም፣ ሁለት ናቸው ለዛና ናቸው የማውቀው። ስለዚህ ማደግ አለባቸው። ፊልም ሰሪዎችም እዚህ ብቻ ሳይሆን ውጭ መወዳደር አለባቸው ከሌሎቹ ወይም አሁን ናይጄሪያ ከሚሰሩ ፊልሞች የመሸጥ አቅም ስላላቸው ነው እና ሰዎች ስላላቸው ነው እንጂ ኢንዱስትሪው በማኔጅመንት ያደገ ስለሆነ ነው እንጂ እኛ ወደ ውጭም ብንወጣ ምንም ጥሩ ነገር እናገኛለን ብዬ ተስፋ አደርጋለሁ። እንግዲህ በሌላ ጊዜ በስፋት ተገናኝተን ስለ ኢትዮጵያ ፊልም ኢንዱስትሪ እንጫወታለን። በዚሁ አጋጣሚ የኢትዮጵያ ፊልም ኢንዱስትሪ ላይ በጎ አሻራ ለማሳለፍ ከሚተጉ ከማውቃቸው ሰዎች መካከል ከአስር ዓመት በፊት ከማውቃቸው ሰዎች መካከል አንዱ ስዩም ነው እና ዛሬ እዚህ ቦታ ላይ ስላገኘሁት ደስ ብሎኛል። እንደምታሸንፉ ተስፋ አደርጋለሁኝ። በጣም አመሰግናለሁ። አሁን ደግሞ እንግዲህ የምንገኘው ከፍቅር ጥግ የፊልም ክሩ አባላት ጋር ነው የምንገኘው። እንግዲህ እጩ ስለሆናችሁ በቅድሚያ እንኳን ደስ አላችሁ። ከማን እንጀምር? የፍቅር ጥግ ፊልም ማን ነው? ምንድን ነው? በስንት ዘርፍ ታጨ? በ11 ዘርፍ የፍቅር ጥግ ታጭቷል። እና ያው እንግዲህ ከዛ ከሞላ ጎደል እንግዲህ የተወሰነ ካገኘን ደስ ብሎን ወደ ቤታችን ሰብስባችሁ ነው ያጫችሁት። በምን ዘርፍ ነው የታጫችሁት? የአመቱ ምርጥ ፊልም ቤስት ዳይሬክቲንግ፣ የተመልካች ምርጥ ፊልም ሲኒማቶግራፊ፣ የምርጥ ወንድ አክተር ረዳት ምርጥ ወንድ አክተር ስክሪፕት፣ ተስፋ የተጣለበት ሴት አክተር፣ የሜካፕ ብቻ አብዛኛውን ሁሉንም እጩንን ኦልሞስት ሁሉንም እጩንን ያልታጨነውን ብነግር አይሻልም? እስኪ እነማን ናችሁ እናንተ ራሳችሁን አስተዋውቁኝ። እኔ ያው ዘሪሁን ገዛኝ እባላለሁ። ክሩ አባል ነኝ። እሺ፣ በፊልም ውስጥ ያንተ ድርሻ ምንድን ነበር? በካታ ጊዜ በፕሮዳክሽን ማናጀርነት ነው የሚሰራው። እኔ ደረጀ መኮንን እባላለሁ። ካሜራማን መቅደል ላይ ድረስ እባላለሁ። አክተር ነኝ። እናሸንፋለን ብለሽ ታስቢያለሽ? እንደ እግዚአብሔር ፈቃድ። ጥሩ መልስ ነው። ሚኪ አስጸጋ እባላለሁ። ላይት ላይት። አመል ወርቅ መዘምር እባላለሁ። ዳይሬክቲንግ። ማስረሻ ገበየው እባላለሁ። ካሜራ ነው። እንግዲህ በታጫችሁበት ዘርፍ ሁሉ እንደምታሸንፉ በአርቲስት ቴሌቪዥን ተመልካቾች ስም ጥሩ ምኞቴን እገልጽላችኋለሁ። እናመሰግናለን።